በጣም ነው የማመሰግነው። እንግዲህ ይህንን እድል የሰጣችሁኝንም በጣም እጅግ አድርጌ ለማመስገን እፈልጋለሁኝ። እንዲህ ባለ ደግሞ ጉባኤ መካከል እንድንገናኝ የረዳንን እግዚአብሔር እጅግ አድርጌ አመሰግናለሁ። ስለ እግዚአብሔር ወደ ቀጥታ ወደ ቃሉ ከመሄዴ በፊት ስለ አገልግሎት ሳስብ በጣም የሚገርመኝ ነገር አለ። የእግዚአብሔር ቃል ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ሲናገር ለአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ይላል እና በጣም ይገርመኛል። ይህንን ቃል ሳስብ ሰው ለአገልግሎት ለመሾም ሲያስብ መጀመሪያ ታማኝነትን ይፈትናል። ታማኝ መሆናችንን ሲያረጋግጥ ለአገልግሎት ይሾማል። እግዚአብሔር ግን ታማኝ እንደሆንን እንዴት ነው ለአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን አለ። እግዚአብሔር ይመስገን። ስለዚህ ታማኝ አድርጎ የቆጠረን እግዚአብሔር በቤቱ እንድናገለግል የረዳን እግዚአብሔር ይመስገን እና ጳውሎስ እንዲህ ብሎ ብቻ ደግሞ ቢያቆም እኔ እንደው እንዴት ነበር ል ነበር ቀጠል አድርጎ ብርታትን የሰጠኝን ጌታችን ክርስቶስ ኢየሱስን አመሰግነዋለሁ አለ። ታማኝ አድርጎ ቆጠረ፣ ሁለተኛ ደግሞ ብርታትን ሰጠ እና ይሄ አገልግሎት ሲሰጠኝ ከስጋና ከደሜ ጋር አልተማከርኩም። ምክንያቱም አንደኛ ታማኝ አድርጎ የሚቆጥር ጌታ ነው፣ ሁለተኛ ደግሞ ብርታትና ጸጋ ነው የሚሰጥ ጌታ ነው። እና ጳውሎስ እንደዚህ ያለ እግዚአብሔርን አመሰግናለሁ አለ እና እግዚአብሔርን በጣም እጅግ አድርጌ አመሰግነዋለሁ የአገልግሎት እድልን ከብርታቱና ከጸጋው ጋር። ስለዚህ ሁሌም ለአገልግሎት ስጠራ ትምክህቴ የእግዚአብሔር መንፈስ ነው። እግዚአብሔር የትምህርት ደረጃ አይልም፣ ሴት አይልም፣ ወንድ አይልም፣ እድሜ አይለየውም። እግዚአብሔር መናገር በፈለገ ጊዜ በወደደው ይናገራል ብዬ በጽኑ አምናለሁ። ስለዚህ እግዚአብሔር ለእኔም ለእናንተም የሚሆንን ቃል ዛሬ በዚህ ሰዓት ያካፍለናል ብዬ አምናለሁ። እግዚአብሔር ነው የሚያካፍለን። ለሁላችን የሚሆንን ነገር እንደምንካፈል ተስፋ አደርጋለሁ። ከዛ በተጨማሪ አንድ በጣም የምወደው ቃል አለ ከእግዚአብሔር ቃል። እግዚአብሔር ሲናገር እኔ በምሰራበት ቀን አለ እነሱ የእኔ ገንዘብ ይሆናሉ ይላል እግዚአብሔር ጸባዖት ይላል ሚልክያስ ምዕራፍ 3 17 ላይ የሚገኝ ቃለው እና በጣም ደስ ይለኛል። እና እግዚአብሔር በሚሰራበት ቀን እኛን መጠቀሚያ ገንዘቦች እንዴት ያለ መባረክ ነው! እና እግዚአብሔር ሊሰራ እኛን ደግሞ መጠቀሚያ ገንዘቦች ሊያደርገን በጣም መታደል ነው። እና በጣም በብዙ ደስታ ነው ለማገልገል በዚህ ስፍራ ያለው። ስለዚህ እግዚአብሔር በሚሰራበት ዘመን መጠቀሚያ ገንዘብም ስላደረገን እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን ካልኩኝ ቀጥታ ዛሬ ወደ ተሰጠኝ አገልግሎት እሄዳለሁ። ይህንን ቃል ለማካፈል ሳስብ ከተሰጠኝ ቀን ጀምሮ ልቤን በጣም ውጥር አድርጎ የያዘውን ቃል ነው የማካፍላችሁ። ልኖረው የምሞክረው የምኖረው እንኳን ለማለት ባልደፍርም ልኖረው የምሞክረው የምጸልየው እግዚአብሔር ቢያደርግልኝ የምወደውን ቃል ነው ከእናንተ ጋር አብረን የምንካፈለው። የእግዚአብሔርን ቃል መካፈል ከመጀመራችን በፊት እንጸልይ። ሕያውና ለዘላለም የምትኖር እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ጌታችን፣ አባታችን፣ መጠጊያችን፣ መሸሸጊያችን፣ አለታችን፣ አምባችን እግዚአብሔር እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ከነገድ ከቋንቋ ከዘር ሁሉ ዋጅተህ ከተለያየ አቅጣጫ ጌታ እግዚአብሔር ሆይ በፊትህ እንድንሰበሰብ ከቃልህ ገበታ ዙሪያ እንድንሰበሰብ ስለረዳህን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ አንተ ታላቅ ነህ። ከጨለማ ስልጣን ስላዳንከን፣ ወደ ፍቅርህ ልጅ መንግስት ስላፈለስከን፣ አንተን ማወቅ ስለሆነልን ጌታ ሆይ እጅግ አድርገን እናመሰግናለን። እውነት ነው ጌታ ሆይ እግዚአብሔር አምላኩ የሆነለት ህዝብ ምስጉን ነው ይላል ቃልህ። እግዚአብሔር ሆይ ከአንተ የተነሳ ምስጉኖች ስለሆነን ደግሞም ጌታ እግዚአብሔር ሆይ ከሁሉ በላይ በልጅህ በክርስቶስ ኢየሱስ ጽድቅም ቅድስናም ቤዛነትም ስለተደረገልን ከአንተ የተነሳ ጌታ ሆይ ወደ ጸጋህ ዙፋን መምጣት ስለቻለን እጅግ አድርገን እናመሰግንሃለን። አሁንም ጌታ ሆይ ከአንተ ልንሰማ ዛሬ መተናል። የልብህን ለልባችን እንድትናገርብን ጌታ እግዚአብሔር ሆይ ደግሞ በእኔ በብላቴና ልጅህ እንድትጠቀም ለህዝብህ የሚበጅ ነገር እንድትናገር በጌታ በኢየሱስም እንጠይቃለን። ሁሉን እንደ ፈቃድህ አድርግ። በጌታ በኢየሱስም ጸለይን፣ አሜን። እግዚአብሔር ይመስገን። እንግዲህ ዛሬ የምንመለከተው ቃል ርዕሱ መጣል ይላልና ስለ መጣል ነው በልቤ ላይ እግዚአብሔር በተደጋጋሚ በልቤ ላይ የተቀመጠውና
ቃሉን የመጀመሪያ ስንሰማው ልክ ቃሉ እንደሰማ ነው እርግጠኛ ነኝ ሁለት ነገር በልባችሁ እንደሚመጣ ቃለው። የትኛው መጣል? መጣል ነው መጣል ነው። መጣል ከሆነ እንዴት ነው መጣል? ያኛው ገብቷችኋል አይደል? ይሄ መጣል ነው። ጠበቅ ስናደርገው ምናልባት ሌላ ሰው እኛን መጣል ሊሆን ይችላል፣ ኔጌቲቭ ልንወስደው እንችላለን። መጣል ግን ሲሆን ሌትጎ ማድረግ ነገሩን በቃ መተው መጣል በሚለው እኛ ዛሬ የምንመለከተው መጣል የሚለውን ነው ማለት ነው። እና በህይወታችን በጣም ብዙ ልንጥላቸው የሚገቡን ነገሮች እንዳሉ አምናለሁ። በተለይ አሁን በምንኖርበት ዓለም የእናንተን አላውቅም፣ ግን በጣም ከአቅማችን በላይ የሆኑ ነገሮች ባሉበት ዘመን ላይ እንደምኖር አስባለሁ። እምነታችንን ከሚመግቡ ነገሮች ይልቅ ፍርሃት የሚመግቡን ስለ ሀገራችን፣ ስለ ግል ህይወታችን፣ ስለ ቤተክርስቲያን፣ እራሱ ጊዜው ኮቪድ በሽታ፣ ጦርነት እንደው ዘርዝረ ነው የማንጨርሰው አይነት ሁኔታ ውስጥ እንዳለን አስባለሁ። የጋዶ ዓለም ነጸብራቅ ነው እና አንዳንድ ጊዜ እንደው ከአቅማችን በላይ በሆነ ጉዳይ ውስጥ ሆነን በቃ በጣም ሸክም ከብዶን አንዳንድ ጊዜ ጤና ሊሆን ይችላል። እንደገናም ደግሞ በጣም ኑሮን ለማሸነፍ ደፋ ቀና በማለት ውስጥ የምንፈልገውን ያክል ማምጣት አቅቶን የምንፈልገውን የህይወት ስርዓት መምራት ሲያቅተን በመንፈሳዊ ህይወት አንዴ እየወደቅን አንዴ እየተነሳን በጸሎት ስንበረታ ደግሞ ስንደክም ለእግዚአብሔር ክብር የሚሆን ህይወት መኖር ሲከብደን እና ነፍሳችን በውስጣችን ውስጥ ስትላወስና በጭንቀት ስንዋጥ ቅድምም እንዳልኩት የምናየውና የምንሰማው ነገር በጣም በጭንቀት ውጥረት ውስጥ አስገብቶን እንደገናም ደግሞ ከዚያ መውጣት ሲከብደን አንዳንዶቻችን ደግሞ ምናልባት ትዳር እንዳሰብነው እንደገመትነው አይነት ትዳር መኖር ሲከብደን በሌላኛው በኩል ደግሞ ትክክለኛውን የሆነ ሰው በማጣት ውስጥ ጭንቀት እና አንዳንድ ጊዜ ስጋችን በቃ በብዙ ጭንቀት ውስጥ ነው ያለው። በነገራችን ላይ ሁል ጊዜ ስለ ስጋ ሳስብ ስጋ ማለት ፍራ ስጋ እንደማለት ነው። ስሙ ራሱ አንዳንድ ጊዜ ስጋ የሚፈራ ወዶ አይደለም ብዬ አስባለሁ። ስሙ ራሱ ስጋ ነው ማለት ስጋ ማለት ፍራ ስጋ ትባ እንደማለት ነው። እና ስጋችን የሚተባ ነው፣ የሚፈራ ነው፣ የሚሰጋ ነው። በባህሪው በቃ ስጋ ነው። በቃ ሁሌ መስጋት ነው፣ መፍራት ነው። ለዛ ነው ጳውሎስ እንደው ከዚህ ለሞት ከተሰጠ ማን ነው የሚያድነኝ ይላል። በዚህ በኩል የእግዚአብሔርን ነገር፣ በዚህ በኩል ደግሞ የስጋ ምክንያቱም ይሄ ስጋ ሁሌ የሚሰጋ ነው፣ የሚፈራ ነው። እና በዚህ ስጋት ህይወት ውስጥ ታዲያ ስንኖር ሳለ እንዴት ነው ነፃ የሆነ ህይወት መኖር የምንችለው? እንዲህ ስጋት ከተሞላበት ህይወት እንዴት ነው መውጣት የምንችለው እንደሆን ከእግዚአብሔር ቃል እንድንመለከት ፈልጋለሁ። በጣም ልጅ እያለሁ ነው እቺን እንግዲህ ዛሬ ትንሽ ከህይወት ምስክርነት ጋር አብሬ ነው የማካፈላችሁ እና በጣም አሁን ካለሁበት ልጅ በጣም እያለሁ በጣም ነው የምወዳት እናቴ። እኔ ብቻ ነኝ ሴት፣ ሶስት ወንድሞች አሉ። በጣም በጣም ልጅ ነበርኩኝ ይሄ ነገር በቤታችን ሲፈጠርና እናቴ በአንድ በህይወት አጋጣሚ ትታመማለች እና ቀዶ ህክምና ማድረግ ነበረባት እና የቀዶ ህክምናውን እያደረገች በጣም ብዙ ደም ፈሰሳት ማለት ነው በሰዓቱ። እና ራሷን አታውቅም ነበረ፣ ስታ ነበረ። ለረጅም ጊዜ ታማ ስለነበር በሰዓቱ በጣም ከባድ ሁኔታ ውስጥ ነበረ የነበር ነው። እኔ በጣም ልጅ ነኝ። ጥቂት ጥቂት ነው እንደ ብልጭታ የማስታውሰው ይህንን ሁኔታ። ካደግኩ በኋላ ግን ብዙ ተነግሮኛል እና በጣም በዛ አይነት አጣብቂኝ ህይወት ውስጥ እያለን ሳለ እናቴ እና አባቴንም ጨምራ ወደ እሷ ወዳለችበት ክፍል እንድንሄድ ተጠራን እና በሰዓቱ የሚያክማት የነበረው ዶክተር የነገረን ነገር ተስፋ እንደሌላት ነው። በጣም ብዙ ደም ይፈሳል፣ ሰውነቷ በጥቂት ቀናቶች ውስጥ ብቻ መኖር እንደምትችል እና ህይወቷ ብዙ እንደማይቀጥል እና ልጆቿን እንደምትሰናበት አይነት ነበረ እና እኔና ሶስት ወንድሞቼ እሷ ተኝታበት ወደ ነበረው ክፍል ገባን። እኛ ስታይን አለቀሰችና በጣም በብልጭታ ማስታወሳት ነገር አለ። በጣም ኢሞሽናል ሞመንት ነበረ። ገባን እና አንድ ነገር አለች እናቴ፣ እግዚአብሔር ሆይ እንግዲህ ማረፍ ካለብኝ ልጆቼ ላንተ እጥላለሁ፣ ላንተ አሳልፌ እሰጥሃለሁ፣ እንግዲህ ተረከባቸው ብላ ጸለየች።
እና ጤናዬንም እንግዲህ እግዚአብሔር አንተ ተረከብ። ዶክተሮች ተስፋ የለሽም ብለውኛል። ጤናውም እንደሚታየው በጣም ከስታለች፣ ብዙ ደም ይፈሳታል። አራት ልጅ የወለደች ሴት ናት እና በጣም በብዙ ደክማለች። ስለዚህ የመሰናበቻ ንግግር አድርጋ እኛ እጃችንን ይዛ ጸለች። እግዚአብሔር ሆይ አደራ እሰጥሃለሁ አለች። ከዛን ወጣን። ይሄ ነገር እኛ በምንኖርበት አካባቢ ተሰምቶ ነበረ እና ወደ ቤት ስንመለስ ብታምኑኝም ባታምኑኝም እኛ ሰፈር ያሉ እህቶች ሴቶች እንደምታውቁት ኢትዮጵያ እድር አለ እና በቃ የአቶ ውብነህ ባለቤት ልታርፍ ስለሆነ መዘጋጀት አለብን ተብሎ ለንፍሮ የሚሆንና ለምስር እና ተገዝቶ ይዘጋጅ ነበረ ለእሷ ሞት ማለት ነው። እና እኛም ያው ቤትም የሚስተካከል ነገር ካለ ይስተካከል ተብሎ በመስተካከል ላይ ነበረ እና እንደምንም ብላ እዛ ሁራ ግን እናቴ ትጸልይ ነበረ። እግዚአብሔርን ጌታ ሆይ በቃ ህይወቴ ላንተ አሳልፌ እሰጥሃለሁ፣ ብትወድ አኑረኝ፣ ባትወድ ግን ልጆቼ አደራ አሳልፌ እሰጥሃለሁ ብላ ደጋግማ ትጸልይ ነበር። እግዚአብሔር ግን ደግ ነው፣ በጣም ቸር ነው አምላካችን እና እግዚአብሔር በድንቅ አሰራሩ እግዚአብሔር ፈወሳት እና እናቴ ከዛ ዳዊት በኔና በሞት መካከል አንድ እርምጃ ቀርተዋል። እግዚአብሔር ግን እሷን ጣልቃ ገባና እንደነጠቀው ይናገራልና እንደዛ ባለ ሁኔታ እግዚአብሔር በሞትና በእሷ መካከል አንድ እርምጃ ሲቀር እግዚአብሔር መሀል ገብቶ እናቴን ታደጋት እና እናቴ እንደዚህ ትላለች። እኔ እኮ 15 ዓመቴ ነው ትላለች ስትናገር። ስንት ዓመትሽ ነው ስትሏት ሁሌ 15 ዓመቴ ነው የምትለው። ምክንያቱም ያን ያለቀውን ህይወት እግዚአብሔር ስለቀጠለ ከዚህ ሁሉ ነገር ውስጥ ግን እናቴን ካዳናት ጌታ በተጨማሪ ያየሁት ግን አንድ ነገር ነው። ለእግዚአብሔር ጣለች ሁሉ ነገር በዛ አስጨናቂና አጣብቂኝ ጊዜ ውስጥ። ወደ ዶክተሮቹ የሚሉት ነገር አይደለም የእሷ ፎከስ የነበረው፣ በቃ አልነበረም። እግዚአብሔር ብትወድ ታኖረኛለህ፣ ባትወድ ግን ፈቃድ ይፈጸም፣ ግን ለአንተ ሰጥቻለሁ አለች እና ለዛ ነው የእግዚአብሔር ቃል ሲናገር በመዝሙረ ዳዊት ምዕራፍ 55 ቁጥር 22 ላይ ሲናገር የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱም ደግፎ ይይዝሃል፣ የጻድቁን መናወጥ ከቶ አይፈቅድም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረን ያለው ምንድን ነው? ዛሬ የከበዳችሁ ነገር ቅድም የዘረዘርኳቸው በፍጹም የማያልቁ የህይወት ተግዳሮቶች ውስጥ እንደምናለፍ አስባለሁ። ዛሬ ግን እግዚአብሔር እያለን ያለው ነገር የከበዳችሁን ነገር በእኔ ላይ ጣሉት፣ እርሱ ደግሞ ደግፎ ይይዘናል። ክብር ለእግዚአብሔር ይሁን። ስለዚህ የጻድቁንም መናወጥ ከቶ አይፈቅድም ይላል። እኛ እውነት ነው በስራችን በፍጹም ጻድቃን አይደለንም፣ ነገር ግን በክርስቶስ ኢየሱስ ምክንያት ጽድቅም ቅድስና ቤዛነትም ተደርጎልናል። በጣም የምወደው እግዚአብሔር ቃል አለ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱም ስለ እኛ ኃጢአት አደረገው። ለምን እኛ የእግዚአብሔር ጽድቅ እንሆን ዘንድ። ስለዚህ በስራችን በፍጹም አንዳችም ጽድቅ የሌለንን፣ ነገር ግን በክርስቶስ ኢየሱስ የጻድቁን መናወጥ ከቶ አይፈቅድም ይላል የእግዚአብሔር ቃል። ቅድም እንደነገርኳችሁ የህይወት ምስክርነትንና የእግዚአብሔርን ቃልን ሁለቱን አድርጌ ነው ዛሬ ላካፍል የእግዚአብሔር መንፈስ በልብ ያሳሰበኝ። ስለዚህ እሱን ነው የማካፍላችሁ። 14 ዓመቴ እያለ ነው፣ በጣም ልጅ ነኝ። 14 ዓመቴ እያለ እናቴ እንግዲህ በእንደዚህ ባለ ሁኔታ ወደ ህይወት ተመለሰች። እግዚአብሔር እንዲህ ያለ ድንቅ ነገር እናደረገ። ክብር ለእግዚአብሔር ይሁን። 14 ዓመቴ ሲደርስ 14 ዓመቴ ነው የተጠመኩት። በሌላ ምስክርነት ይሄን ሌላ ጊዜ ምናልባት መሰክር ይሆናል የጥምቀቴን፣ ግን ይሄኛውን ልመስክር። 14 ዓመቴ እያለ አባቴ አረፈ እና አባቴ በማረፉ ምክንያት ቤተሰባችን ውስጥ የነበረው የህይወት ስርዓት መዛባት ጀመረ ማለት ነው። እና በዚህም ምክንያት ከጥቂት ሳምንታት በኋላ አባቴ ካረፈ ከጥቂት ሳምንት በኋላ ልክ አሁን አዲስ ዓመት እንደሚመጣ አዲስ ዓመት ነበረ እና አዲስ ዓመት ከመምጣቱ ጋር ተያይዞ ያው ሁሉም ሰው ቤት በዓል ነው። ያው ይበላል፣ ይጠጣል፣ በግ ይታረዳል። የኢትዮጵያን አዲስ ዓመት እንግዲህ እናንተ ታውቃላችሁ። እናንተ አካባቢ እንዴት እንደሆነ አላውቅም፣ ግን ሁላችንም እንደ ኢትዮጵያ እናውቃለን። በደንብ ነው የሚከበረው እና በዓል ነበረ። የአባቴ ማረፍ ለእኛ በጣም ከባድ ነበረ፣ ምክንያቱም ብዙ ነገሮች እናቴ አባቴ ከማረፉ ከጥቂት ጊዜ በፊት እናቷን አታ ነበረ።
ከዛ ከጥቂት ጊዜ በኋላ አባቴ ያረፈ። ከጥቂት ጊዜ በኋላ ደግሞ አባቴ በጣም አግሪካልቸር ይወድ ስለነበር ከብቶች ነበሩ፣ እነሱም አባቴ ከትንሽ ቀናት በኋላ እነሱም አለቁ። ይህንን የእኛን ታሪክ ሳስብ የኢዮብ ታሪክ ነው ትዝ የሚለኝ። ኢዮብ ታስታውሱት እንደሆነ ይመጡና ልጆች በሬዎች ይሉታል፣ ከዛ ይሄኛው ንብረት ይሉታል፣ ይሄኛው ንብረት ይሉታል፣ በመጨረሻም ልጆች ይሉታል። እና እንደዛ አይነት ህይወት ውስጥ ነበር የምናልፈው። ከዚያም መጥተው አባቴ ካረፈ በኋላ በዓል ነበር እና እናቴ አንድ ነገር አደረገች። እግዚአብሔርን ስለ እናቴ በጣም እጅግ አድርጌ አመሰግነዋለሁ። ዛሬ ስለ እናቴ አይደለም የምሰብከው፣ ግን በዛ ውስጥ ስላደረገው ስለ እግዚአብሔር ድንቅ ስራ ነው። ስለዚህ አባቴ ከብቶችን ያረባ ነበረ እና ትንሽ አለፍ ይላል፣ በረት ውስጥ ጠራችን። የበዓል ቀን ነው፣ ከዛሬ 10 ዓመት በፊት መስከረም 1 እና እዛ በረት ውስጥ አስገባችን። ለቅሶ ላይ ስለነበርን ብዙ አልተጸዳም። እውነት ለመናገር በረቱ ትንሽ ይሸት ነበር፣ አንዳንድ ነገሮችም ነበሩት። እሱኝ አልታየን በፍጹም። ገባን። እኔና 3 ወንድሞቼን ካስገባችን በኋላ በሩን ዘጋች፣ ተንበረከክን። ከዚያ እናቴ እንዲህ ብላ ጸለየች፣ ሕያውና ለዘላለም የምትኖር እግዚአብሔር ሆይ እነዚህን 4 ልጆች ይዤ በፊት እቀርባለሁ። እንዴት ብዬ እንደማሳድጋቸው እኔ አላውቅም፣ በምን አይነት ሁኔታ ውስጥ እንዳለው አንተ ታውቃለህ። እናቴን አሁን ደግሞ የነበረን ነገር፣ አባቴ ደግሞ ከታመመበት ከስትሮክ ከመታው ከስትሮክ ጋር ተያይዞ የነበራቸውን ነገር በሙሉ ለሱ ጤና አድርገው ነበረ። ስለዚህ ምንም አልተረፈም ነበር፣ ልክ እንደዛች መበለት ሴት ባዶ ማድጋ። ስለዚህ እናቴ እንዲህ ብላ ጸለየች፣ እግዚአብሔር ሆይ እንግዲህ ምን እንዳደርግ ነው የምትፈልገው? ቃሏ በጣም ትናንትና እንደሆነ ያክል በጣም ትዝ ይለኛል። እናቴ ጸለየችው ጸሎት፣ እግዚአብሔር ሆይ ለታመኑ ክንዶችህ አሳልፌ ይሰጣቸዋለሁ አለች እና ይህንን ቃል አስታውሳለሁ። እናቴ ያለችውን ለታመኑ ክንዶችህ አሳልፌ ይሰጣለሁ። ከዚያም በኋላ ላይ በጣም በብዙ ለቅሶ በብዙ እንባ እንደዚህ እንደምነግራችሁ አልነበረም። በጣም ከባድ ጊዜ ነበረ። ከዚያም ያንን ጸሎት ጸለይ። እኔም እግዚአብሔርን እንግዲህ ጌታ ሆይ አባቴን ወስደህ እንደሆነ በቃ ከዚህ በኋላ አንተ አባት ትሆነኛለህ አልኩት እና ከዚያን ቀን ጀምሮ ያለውን ቴስቲሞኒ ብነግራችሁ እዚህ ቁጭ ብለን ማደር ስለሚሆንብን፣ ከዛ ግን እግዚአብሔር ለታመኑበት ድንቅ ነው የሚያደርግ ጌታ የሁላችንንም አደራ ተያከለ። ከዚያም በኋላ እኔ አባት እንደሌለኝ አንድ ቀንም ተሰምቶኝ አያውቅም። ምክንያቱም የዘላለም አባት አባቴ እንደሆነ ስለማውቅ። ይህንን ካልኩ በኋላ እኛ እንደ ኤማውስ መንገደኞች በጣም ተስፋ መቁረጥ ውስጥ እያለን ሳለን እግዚአብሔር ግን የተበላሸ ነገር በሚመስለን ጉዳይ ውስጥ በቃ አለቀ ባልነው ጉዳይ፣ ከዚህ በኋላማ ምን ተስፋ አለ? በቃ ይቤዠናል ያልነው አሉ የኤማውስ መንገደኞች። በቃ ይቤዠናል ብለን ያሰብነው በቃ ሞተ። እንግዲህ ከዚህ በኋላ ምን ተስፋ አለን ብለው ሳሉ ክርስቶስ ግን በመሃል መንገዳቸው መጣ፣ ተስፋቸውን እንደገና አደሰላቸው። እግዚአብሔር ዛሬም ለእያንዳንዳችን ተስፋ በቆረጥንበት ጉዳይ እንዲህ ባለ መጽናናት ሊመጣ ይፈልጋል። ስለዚህ ሳስብ ኤርምያስ ምዕራፍ 18 ቁጥር 4 ላይ ያለው ቃል በጣም ልቤን ይነካዋል። ከጭቃው የሚሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ ይላል። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። እኔ ይህን ቃል ሳንብ እንኳንስ ሸክላው ተበላሸ አልኩኝ። ለምን መሰላችሁ? ከጭቃው የሚሰራው የነበረው ሸክላ በሸክላ ሰሪው እጅ ተበላሸ። እንኳን በሸክላ ሰሪው እጅ ተበላሸ፣ እንኳን በሌላ ሰው እጅ አልተበላሸ። አንዳንድ ነገሮቻችን በጣም ከባድ ሁኔታ ውስጥ ስናልፍ፣ የምንወዳቸውን ስናጣ፣ ከባባድ ሁኔታዎች ውስጥ ስናልፍ እንኳን በሸክላ ሰሪው እጅ ተበላሸ። ምክንያቱም ሸክላ ሰሪው እጅ ላይ ከሆነ የተበላሸው ሸክላ ሰሪው እንዴት አድርጎ ዳግም እንደሚሰራው ያውቅበታል። እንኳንስ ሌላ እጅ ላይ ሆኖ አልተበላሸ። እንደዚህ ያለ ቀጠል ብሎ ነቢዩ ኤርምያስ ይጽፍ፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በእውኑ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃ በሸክላ ሰሪው እጅ እንዳለ እንዲሁም እናንተ በእኔ እጅ ናችሁ። ክብር ለእግዚአብሔር ይሁን። እንዲሁ በእኔ እጅ ናችሁ። ሁልጊዜ በእግዚአብሔር እጅ መሆኔን ሳስበው በጣም ደስ ይለኛል። እንኳንስ በእግዚአብሔር ልጅ እጅ ላይ ሆኖ ተበላሸ። የትኛው ነገራችን ነው ዛሬ ተበላሸ የመሰለ? በልጆቻችን ጉዳይ፣ በአገልግሎት፣ በህይወት ተግዳሮት የምንደክምበት፣ በጤናችን አንድ ነገር ልናስብ ይገባል። ሸክላ ሰሪው እጅ ላይ ነን ያለ ነው። ሸክላ ሰሪው ሸክላው በሸክላ ሰሪው እጅ ላይ እንዳለ እናንተም በእኔ እጅ ናችኋል። በጣም ደስ የሚለኝ ይሄ እኮ የእግዚአብሔር እጆች የሸክላ ሰሪ እጆች ብቻ አይደሉም። ይህን ሰማይና ምድርን በእጆቹ እንደዚህ ደግፎ ያቆመ
ዓለማት ሁሉ በእጁ እንደዚህ የያዘ አምላክ ነው። በእኔ እጅ ናችሁ የሚለን ያለው አምላክ በጣም እጅግ ታላቅ አምላክ ነው። ስለ እግዚአብሔር ታላቅነት አስቤ መገመት አልችልም። እቺ ትንሽ ጠባብ አእምሮዬ መገመት በጣም ያቅታታል። ኢሳያስ ምዕራፍ 40 ላይ ሲናገር እነሆ ጌታ እግዚአብሔር እንደ ኃያልና እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋውም ከእርሱ ጋር ደሞዙም በፊቱ ነው። ስለ እግዚአብሔር ታላቅነት የሚናገር ክፍል ነው። ቀጠል ብዬ አነበዋለሁ። መንጋውንም እንደ እረኛ ያሰማራል፣ ጠበቶቹንም በክንዱ ሰብስቦ በብብቱም ይሸከማል፣ የሚያጠቡትንም በቀስታ ይመራል። ቀጠል ብሎ ሲናገር ውኆችን በፍኙ የሰፈረ ሰማይን በስንዝር የለካ የምድርን አፈር በመስፈሪያ ሰብስቦ የያዘ ተራሮችንን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? እግዚአብሔርን ያዘዘ ወይንም አማካሪ የሆነ ያማከረው ማን ነው? ወይንስ ከማን ጋር ተማከረ? ወይንስ ማንንስ አማከረ? የፍርዱንስ መንገድ ማን አስተማረ? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ቀጠል ብሎ ቁጥር 15 ላይ እነሆ አሕዛብ አለ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። በእጅ ይዣቸዋለሁ ያለ ጌታ እንዴት ያለ ታላቅ አምላክ እንደሆነ እንመልከት። ሊባኖሶችንም ለማንደጃ እንስሳቶችንም ለማቃጠል መስዋዕት አይበቁ፣ አሕዛብም ሁሉ በፊቱ እንዳልነበሩ ናቸው። ከምናምን እንደሚያነሱ እንደ ከንቱ ነገር ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይንስ ምን ምሳሌ ታያዩታላችሁ? የተቀረጸውንም ምስል ሰራተኛ ቀርጾታል፣ አንጥረኛውንም በወርቅ ለብጦ የብሩንም ሰንሰለት አፍሶታል። በጣም የምፈልገው ከዚህ በኋላ ያለውን ቃል ነው። ቁጥር 21 ላይ እንደዚህ ይላል፣ አንዳንድ ጊዜ እኔ እንደዚህ ብዬ አውቃለሁ፣ በጣም ከባድ ሁኔታ ውስጥ ስናለን እግዚአብሔር ሆይ ይህንን ጉዳይ ብለው የምናቀርበው ብዙ ነገር አለ። ለዚህ መልስ የእግዚአብሔር ቃል ቁጥር 21 ላይ እንደዚህ ይላል፣ አላወቃችሁምን? ወይንስ አልሰማችሁምን? ከጥንት አልተወራላችሁምን? ወይንስ ምድር ከተመሰረተች ጀምሮ አላወቃችሁምን? እርሱ በምድር ክበባት ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው። ሰማይን እንደ መጋረጃ የሚዘጋቸው እንደ ድንኳንም ለመኖሪያ የሚዘረጋቸው አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው ይላል። ቁጥር 27 ላይ ያዕቆብ ሆይ እኔን ቃል ሳነበው ሁሌ ስሜን ከታለሁ፣ ያብስራ ሆይ፣ ምህረት ሆይ፣ ተስፋዬ ሆይ። ሁላችንም የራሳችን ስምስቲ እንክተት። ያዕቆብ ሆይ አለ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ጠፍታለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ብርታትን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱን ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ክብር ለእግዚአብሔር ይሁን። እንደ ንስር በክንፍም ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔር ይመስገን። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እንዲህ ያለ ታላቅ አምላክ እንደው እኛ በዚህ ትንሽ አእምሯችን እግዚአብሔርን የተረዳ ነው ይመስለናል እንጂ በፍጹም ተረድተነው አናውቅም። እርሱ በጣም ታላቅ ነው፣ እጅግ ግዙፍ ጌታ ነው። ይሄ ጌታ በእጄ መዳፍ ላይ ቀርጫቸዋለሁ ይለናል። ታዲያ ለምንድን ነው የምንጨነቀው? በምናልፍበት የህይወት ተግዳሮት ስለምንስ እናጉረመርማለን? አላወቃችሁምን? አልሰማችሁምን? አለ እኮ እግዚአብሔር ቃል። እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ሁሉ ፈጣሪ ነው። እና ስለ እግዚአብሔር ደስ ይለኛል። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ነው ይላል የእግዚአብሔር ቃል፣ ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል ይላል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር በምናልፍበት የህይወት ጎዳና ሁሉ እግዚአብሔር አብሮነቱ ሁል ጊዜ ከኛ ጋር ነው። ስለዚህ የእግዚአብሔር ቃል ሲናገር ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፋል። ስለዚህ ይደግፋል ሲል እግዚአብሔር በእሱ ላይ ስንደገፍበት ተሰብሮ የሚወጋ ሸንበቆ አይደለም። አንዳንድ ሸንበቆች እኔ በጣም ልጅ እያለሁ ትዝ ይለኛል፣ እንጨት ላይ ተደግፌ ተሰብሮ በጣም አይደለም ግን ጎርቶኝ ያውቃል። እግዚአብሔር እንደዛ አይደለም። ስንደገፍበት
ዘንበል ብሎ ተሰብሮ የሚወጋን አይደለም። እግዚአብሔር ፍጹም ፍቅር ነው። እንደውም እንኳንስ አይደለም ተሰብሮ ሊወጋን ይቅርና ተስፋ በቆረጥንበት ነገር የተቀጠቀጠ ሸምበቋችንን አይሰብርም። የሚጠሰውን ጣፋችንን አያጠፋም። እንኳንስ እሱ የተቀጠቀጠ ሸምበቆ ሆኖ ተሰብሮ ሊወጋን ይቅርና እግዚአብሔር በቃ የተቀጠቀጠ ሸንበቆ በቃ እንዴ እኮ ተቀጥቅጧል፣ በቃ የሚሰበር የሚጤስ ጧፍ ያቺ የክሯ ጭስ ብቻ የምትወጣ ኦልሬዲ በቃ የጠፋች በሰው ዓይን የምትባለውን እንኳን እግዚአብሔር እሷን እንኳን አያጠፋም። ነገር ግን እግዚአብሔር እጅግ ታላቅ አምላክ ነው፣ እጅግ ታማኝ ነው። እግዚአብሔር ዛሬ ጣሉ ይለናል፣ ለእኔም ለእናንተም እግዚአብሔር የሚያስተማምን አምላክ ነው። ከማሰብና ከማወቅ ከአእምሯችን በላይ የሆነ እግዚአብሔር ዛሬ በቃሉ አሉ ይለናል። ምንድን ነው የሚያስጨንቀን ነገር? ጣል ማለት ወይም ጣይ ማለት ይዘሽ መተሽ አስቀምጭ አለ። ኦልሬዲ እግዚአብሔር አጠገባችን ያለው በቃ ጣሉት። እኔ ትዝ ይለኛል በጣም ልጅ እያለ በጣም የማይጠቅመኝን ነገር ከመሬት አነሳና እናቴ ወይ አባቴ ጣይ ይሉኛል። አስቀምጭ ጣይ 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 እሱ ነገር ሲሉኝ ከሰቀስ አርጌ የጣልኩ አስመስዬ ከኋላ ይደብቋል እና ልክ ዞብሩ ሲሉ መልሽ አነሰዋለሁ። እንደገና ሰግጁ ጣይ ጣይ ኩርምሽ ጣይ እሱ ካካ ነው እሱ እፉ ነው ምናምን ቢብጃል ማለት ነው። እና ትንሽ ቆይቼ አነሳዋለሁ። አንዳንዴ እንደዚህ የሆነን የምናስቸግረው እግዚአብሔርን ይመስለኛል። ጣሉ ሲለን እሺ ጌታ ሆይ እንጸልያለን። ዛሬ እግዚአብሔር ሆይ የሚያሳስበኝን የአገልግሎት ጉዳይ ያንተን ነገር የልጆቼ የትዳር የትምህርት የጤና ጌታ ሆይ ዛሬ ለአንተ ጥያለሁ እንልና ልክ ዞሮ ሲል ደግሞ እናነሳውና እንደገና እናስቸግራለን። ዛሬ ግን እግዚአብሔር ጣሉ ባለን ነገር ላይ በጌታ በኢየሱስ መጣል እንድንችል እግዚአብሔር ይርዳል። እግዚአብሔር በጣም የሚገርመኝ አንድ ታሪክ አለ። ስለዚህ ነገር ሳስብ አንድ ሴት ናት እንግዲህ እኔ ታሪክ በጣም ነው የምወደው እና በጣም አንድ ትልቅ ሴትዮ ናቸው። ውሃ ተሸክመው እንግዲህ የኢትዮጵያ እናት ናቸው እሳቸው ማለት ነው። እና እቃ ትልቅ ባሊ ተሸክመው ትልቅ ጀርጀርካን ተሸክመው ከምንጭ ይወጣሉ እና እየሄዱ አንድ ወጣት ያያቸዋል። በጣም ያዝንላቸው እና እኚህን ወጣት ለምንድን ነው ሊፍት ማልሰጣቸው ብሎ እንደው እናቴ ይግቡ ይላቸዋል፣ ያስገባቸዋል። በኋላ ይቀመጣሉ እሳቸው እና በኋላ ተቀምጠው በጣም ቁና ቁና የሚተነፍስ ነገር ይሰማል ወጣቱ አይነት እና ምንድን ነው ብሎ ቁና ቁና መተንፈሳቸውን አይተው ዞር ብሎ ሲመለከታቸው እሳቸው እናትየው እስከነ ጀሪካናቸው በጭንቅላታቸው ላይ ተሸክሞ መኪና ውስጥ ቁጭ ብሎ ነበር እና በጣም ደነገጠ ልጅ። አይ እናቴ እኮ እኔ እኮ መኪና ውስጥ ያስገባሁት ጭንቅላቶት ላይ የተሸከሙትን ነገር እንዲያወርዱ ነው፣ ተሸክመውት እንዲቀመጡ አይደለም አላቸው። እኛ ስንት ጊዜ ነው በእግዚአብሔር ትከሻ ላይ ሆነን እግዚአብሔር ላይ ሆነን አሁንም ሸክማችንን ተሸክመን የተቀመጠ? እግዚአብሔር እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም እረፍትን እሰጣችኋለሁ አለ እግዚአብሔር ቃል በማቴዎስ ምዕራፍ 11 ቁጥር 28 ላይ ሲናገር። እኛ ግን ልክ እንደዚያ እኮ ነው፣ ልክ ያወጣት ኑ እናቴ ደክሞታል እባክዎት ይረፉ ብሎ መኪና ውስጥ አስገባቸው። ልክ እንደዛ ነው እግዚአብሔር እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እስቲ እኔ ራሴን አውቃለሁ፣ ብዙ ጊዜ እግዚአብሔር በቃ አረፊ እኔ አባትሽ ነኝ እኔ ምንም የሚሳነኝ የለም ብሎ አሁንም እንደገና ይዤው እቃይን ተሸክሜ ጀርካኑን እሱ ትከሻ ላይ ሆኜ አሁንም ተሸክሜው እንዳለው ይሰማኛል። የእናንተን አላውቅም። ምንድነው ዛሬ የከበደን ነገር ሸክም የሆነብን ነገር? እግዚአብሔር የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራ ስጋትም ያርፋል ይላል። እግዚአብሔርን በመፍራት ውስጥ እግዚአብሔርን በመታመን ውስጥ እግዚአብሔር በእሱ እንድንታመን እንድንደገፍ ዛሬም ጥሪን ያቀርብልናል። ቶሎ ቶሎ ብዬ ለመጨረስ ሞክራለሁኝ። ልክ እንደዚች ሴት እንዳንሆን እግዚአብሔር እረፉ ሲለን እንዲሁ በአንደበቱ በቃ በርቱ ብሎ ሊያደፋፍረን ብቻ አይደለም፣ ለእረፍት የሚሆነውን መስዋዕትም ከፍሎ ነው። በጣም የምወደው ከእግዚአብሔር ቃል ውስጥ በጣም ልዩ ትርጉም የሚሰጠኝ አንድ ታሪክ አለ። በማርቆስ ምዕራፍ 15 ከቁጥር 25 ጀምሮ ያለችዋን ሴት በጣም ወዳታለሁ። እሷን ላካፍላችሁ በጣም ፈልጋለሁ። ታውቃታላችሁ። 12 ዓመት ሙሉ ደም ሲፈሳት የነበረችዋች ሴት እንግዲህ ብዙ ዓመት ሙሉ ባለመድኃኒቶች ጋር ተሰቃይታለች። ገንዘቧን ሁሉ በትና ኪሳራ ውስጥ ገብታለች። እኛ በጉዳያችን ልናስገባው እንችላለን፣ ዘመናችንን ሁሉ የለፋንበትን ጉዳይ እና ስለ ኢየሱስ ወሬ ሰምታ
በጣም ደስ ይለኛል። የእግዚአብሔር ቃል ሲያስቀምጠው የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መታ ልብሱን ዳሰሰች የሚልን ቃል እናነባለን። እና ልብሱን ብቻ እየዳሰስኩ እንደሆነ እድናለሁ ብላ ነበረና ይላል። እና እቺ ሴት በጣም ትገርመኛለች። የምትደንቅ ሴት ናት። ስለዚች ሴት ሳስብ አሁን ካለሁበት ዘመን ላይ ሆኜ አይደለም ማየት የምፈልገው፣ እሷ በነበረችበት ዘመን፣ ጌታችን ክርስቶስ ኢየሱስ በነበረበት ዘመን ትንሽ መለስ ብለን እንመልከት። እቺ ሴት እንደኛ በጣም እድለኛ ሴት አልነበረችም። እቺ ሴት ደሟ ከመፍሰሱ ጋር ተያይዞ በጣም ብዙ አይነት ስቃይ ውስጥ የምታልፍ ሴት ነበረች። የእግዚአብሔር ቃል በጣም ደነቀኝ ሳነበው በዘሌዋውያን ምዕራፍ 15 ቁጥር 25 ላይ ሲናገር እንደዚህ ይላል። በጌታ ስም አነበዋለሁ። እንደዚህ ይላል፣ ሴትም ከመርገሟ ቀን ሌላ ደሟ ብዙ ቀን ቢፈስስ ወይንም ደሟ ከመርገሟ ወር በፊት የሚበልጥ ቢፈስስ በመርገሟ ወራት እንደሆነ እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩስ ናት ይላል። ሕግ ነው ማነባ ያለው ያው የተሰጠ ነው። ደሟን በሚፈስበት ወራት ሁሉ የምተኛበት መኝታ ሁሉ አንደኛ የምተኛበት መኝታ ሁሉ ምንድን ነው? በመርገሟ ጊዜ እንደነበረ መኝታ ያለ ይሆንላታል። የምትቀመጥበት ነገር ሁሉ እንደ መርገሟ እርኩስነት እርኩስ ነው። እዚህ ጋር የሚያስቀምጠው ነገር ባጭሩ ሀሳቡ ላስቀምጠው ብዙ ሰዓት ከምወስድ፣ ይህንን ቃል እንድታነቡት በጣም ለማደፋፈር ወዳለው ዘሌዋውያን ምዕራፍ 15 ላይ እቺ ሴት እንደዚህ የሚያሉ ሴቶች የምትቀመጥበት ቦታ የተረገመ ነው፣ የምተኛበት ቦታ የተረገመ ነው፣ ልብሷ እርጉም ነው፣ እሷን የሚነካት ይላል የእግዚአብሔር ቃል ሲናገር፣ እሷን የሚነካት የሙሴ ሕግ የተረገመ ነው ይላል። እና እሷን እንኳን ከነኳት እንዳጋጣሚ ከነኳት እነዚህንም ነገሮች የሚነካ ሁሉ እርኩስ ነው ይላል። የተቀመጠችበትን፣ የተኛችበትን፣ በቃ የእሷን ነገር ሁሉ የሚነካ እርጉም ነው ይላል። ከዛ ምን ይላል? አንድ ሰው እንኳን እንዳጋጣሚ ከነካት ልብሱን ያጥባል፣ በውሃ ይታጠባል፣ እስከ ማታም እርኩስ ነው ይላል ዘሌዋውያን ላይ ሲናገር። ከዛ ልክ ከፈሳሿ ብትነጻ 7 ቀን ትቆጥራለች። ከዚያም ደግሞ እንደገና ወደ ቤተ መቅደስ ገብታ ለንስሐ የሚሆን ነገር ታደርጋለች። ይህን የተናገርኩበት ምክንያት እቺ ሴት እንዲሁ ደም የሚፈሳት ብቻ ሴት አልነበረችም። ከኋላው ቀስ ብላ ክርስቶስ ጋር መታ የነካችበት ምክንያት በማህበረሰቡ ዘንድ የሙሴ ሕግ የተረገመች ናት ተብሎ የተቀመጠ ነገር ስላለ በፍጹም ማንም እሷ ሊነካት አይችልም። ምናልባትም ተሸፍና ነው የመጣችው ብዬ አስባለሁ እቺ ሴት። ምክንያቱም ካገኟት ይወግሯታል። እንደ አጋጣሚ ካጠገቧ ያለ አንድ ፈሪሳዊ ከነካት በዚህ ሕግ መሰረት የተረገመ ነው የሚሆነው። ስለዚህ በተቻለ አቅም ለምጻ ደም የሚፈሳት ሴት በተቻለ አቅም ተገልለው ነበረ ተቀምጠው የሚኖሩ የነበሩት። ስለዚህ እቺ ሴት ደም ከመፍሰሷ ታውቃላችሁ ሴቶች ምን ያክል እንደምንሰቅ። እቺ ሴት እንደው በወር አንዴ ምናምን አልነበረም፣ ዘመኗን ሁሉ ከ12 ዓመቷ ጀምሮ አሁን እስካለችበት ጊዜ ድረስ ደም ይፈሳት ነበር። ደም የመፍሰቱ ብቻውን ሌላ ስቃይ ሆኖ ሳለ ደግሞ የተረገመች ነበረች። ተደብቃ ተሸፋፍና ክርስቶስ ጋር የመጣች ይመስለኛል። ሸክሟን፣ የከበዳትን፣ ያጎበጣትን፣ ያሳፈራትን ሰው ፊት ጋር እንዳትቀላቀል ያደረጋትን ነገር ይዛ ወደ ክርስቶስ መጣች። ይሄ እርጉም መሆኗ ሰው ጋር ለመቀላቀሏ ሁሉ አልጋረዳትም እና ከበስተኋላው ሄዳ የክርስቶስን ጫፍ ነካች ይላል እና የደሟ ምንጭ ቆመ ይላል። ክብር ለእግዚአብሔር ይሁን። ይህንን ቃል ሳነብ በጣም ደስ ይለኛል። ሸክሟን የወሰደላት ጌታ የእግዚአብሔር ቃል ሲናገር በገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክብር ለእግዚአብሔር ይሁን። ከሕግ እርግማን ዋጀን ማለት እንዲህ ካለ እርግማን ተጨማልቀን በኃጢአት ውስጥ ከነበርንበት ከዛ እርግማን ሆነን ከነበርንበት ከዛ ህይወት ክርስቶስ ይህችን ሴት ልክ ክርስቶስን ስትነካው የእሷ ኃጢአት ወደ እርሱ፣ የክርስቶስ ጽድቅ ደግሞ ወደ እሷ እንደሄደ አምናለሁ። ምክንያቱም ኃይል ከኔ ወጣ አለ ክርስቶስ ሲናገር እና የክርስቶስ የፈውስ ኃይል ወደ እሷ እንደተላለፈ መርገሟን ሁሉ ክርስቶስ እንደወሰደላት የእሷ ያኔ የሚያስጨንቃት የነበረውን አንድ ጊዜ የደሟን ምንጭ አቆሙ። ዛሬ ምንድን ነው በህይወታችን ለረጅም ጊዜ ባለመድኃኒቶች ጋር ሁሉ ሄደን
ተስፋ ያጣንበት የሚያስጨንቀን አማካሪዎች ጋር ሄደን የሚያስጨንቀን ጉዳይ። እቺን ሴት ሳያት አንድ ነገር በጣም ይገርመኛል። እቺ ሴት ምናልባት ክርስቶስ በዛ ከተማ መኖሩን ሳትሰማ የቀረች አይመስለኝም። ግን ብዙ ባለ መድኃኒቶች ጋር ዞራ ዞራ ስትጨርስ ነው ክርስቶስ ጋር የመጣችው። አንዳንድ ጊዜ ራሴን እገመግመዋለሁ። አንዳንድ በሕይወት ተግዳሮት ውስጥ ስመጣ እግዚአብሔር የመጨረሻ ምርጫዬ ነው ወይንስ የመጀመሪያ አማራጭ ነው? እስቲ ዛሬ ራሳችንን እንፈትሽ። በቃ ይሄ ነገር አማካሪ አማክረን ሰው አማክረን ይሄን ጉዳይ ኧረ የልጄን ጉዳይ ኧረ የጤናዬን ጉዳይ ይሄን ጉዳይ ምን ይሻላል ስንጨርስ ነው ወደ እግዚአብሔር የምንመጣው ወይንስ? በጣም ደስ ይለኛል ንጉሥ ኢዮሳፍጥ በተለያዩ አቅጣጫ ያሉ ነገስታት ሊወጉት መጡ እና ይሄ ንጉሥ በጣም የሚደንቅ ንጉሥ ነው። አምላኩ እግዚአብሔር የሚያውቅ ንጉሥ ነው። እና ሄዱ እስቲ ያረ አጠገብ ያላችሁ ነገስታት አገራቶች ባካችሁ ኃያላን እንተባበር እንተጋገዝ አላለ። ቀጥታ ህዝቡን ሰበሰበ እና እግዚአብሔር ወይ አንተ አይደለህም ምን ትናንትና ነው ያሻገርከን አንተ አይደለህም ምን ብሎ ለእግዚአብሔር በቃ ፊቱ አቀረበ። እግዚአብሔርም ድብቅ ጦርን አስነሳለ። ምንም እንኳን እቺ ሴት በክርስቶስ በማመን ሄዳ ጨርቁን ነክታ ብትፈወስ ክርስቶስ የመጨረሻ አማራጭ ሆነ። ዛሬ ራሳችንን እስቲ ፈትሽ። ለጉዳዮቻችን ቀድመን የምንሮጠው ወደ ማን? ሸክማችንን የሚሸከም አንዳንድ ጊዜ ሰዎችን ብናማክራቸው በቃ እንግዲህ እግዚአብሔር እርዳሽ እንጸልያለን ነው የሚሆን። እግዚአብሔር ግን ያንን ሸክም መሸከም የሚችል እርግማናችንን የሚወስድ ጌታ ነው። ክብር ለእግዚአብሔር ይሁን። ረጅም ሰዓት መውሰድ አልፈልግም። ቶሎ ቶሎ ለመጨረስ ሞክራለሁ። ይህንን እግዚአብሔር ጣሉ ሲለን እስቲ የመጣል በረከቶች ምንድን ነው የሚለውን እሱን ተካፍለን የመጨረሻ ላይ ያመጣለሁ። እንግዲህ ስለመጣል ስናስብ ሁልጊዜ ወደ ልባችን የሚመጣው ሉቃስ ምዕራፍ 5 ላይ ያለው ቃል እንደሆነ አስባለሁ። ከቁጥር 4 ጀምሮ እንደዚህ ይላል። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል መረቦችንም ለማጥመድ ጣሉ አለው። ጴጥሮስ መልሶ አቤቱ ለሊቱን ሁሉ አድረን ስንደክም ምንም አልያዝንም ነገር ግን በቃለ መረቦችን እጥላለሁ አለው። ይህንንም ባደረጉት ጊዜ እጅግም ብዙ አሳ ያዙ መረቦቻቸውም ተቀደዱ። በሌላም ታንኳም የነበሩትን ጓደኞቻቸው መተው እንዲያግዟቸው ጠቀሱ። መተውም ሁለቱን ታንኳዎች እስኪሰምጡ ድረስ ሞሏቸው ይላል። ይህ ቃል ብዙ ጊዜ አንብበነውም ተምረነውም እናውቃለን። በጣም የሚደንቀኝ ቃል እነሱ ኤክስፐርት ናቸው። በጣም ያውቃሉ። አንዳንድ ነገሮቻችን መጣል የሚከብደን እግዚአብሔር ሆይ እኮ አውቃለሁ እኔ ሞክሬዋለሁ ይህን ነገር ስንት ጊዜ ሞክሬያለሁ እንዴ ለሊቱም ሙሉ ስንለፋ እኮ ውለናል ስንት ጊዜ በዚህ ጉዳይ ጌታ ሆይ እንደው እኛ እናውቃለን በጣም አሳጥማጆች ነን ለብዙ ጊዜ አጥምደናል እናውቀዋለን ግን በቃ አንተ ካልክ በቃ እሺ ጥላለዋል። እግዚአብሔር ዛሬ በዚህ ሰዓት የሚጠይቀን ያለው ምንም እንኳን ደጋግመን የሞከርነው ነገር ቢኖር ለሊቱን ሙሉ የለፋንበት ብዙ ዘመን ያስቸገረን ነገር እንኳን ቢኖር ዛሬ እግዚአብሔር ጣሉ ይለናል። ጴጥሮስ በጣም ትሁት ሰው ነው። በጣም ትሁት ሰው አቤቱ ለሊቱን ሙሉ አድረን ስንደክም ምንም አላገኘንም። ያንቺን ቦታ የደከምንበት ቦታ ላይ ጌታ ያንቺን ቦታ በዚሁ በራሱ ታንኳ በራሱ መረብ በዚህ ሁኔታ ጌታ አልከን እሺ እግዚአብሔር አንተ ካልካለ ነገር ግን በቃለ መረቦችን እጥላለዋል። ዛሬ በሚከብደን ባስጨነቀን በየትኛውም አይነት ጉዳይ ዛሬ በቃለ ይሄን ጉዳይ እጥላለሁ ማለት ይሆንልን። ከዚያም ቀጣይ የሆነውን ነገር እንመለከታለን። ሁል ጊዜ በእግዚአብሔር ላይ መጣል በእግዚአብሔር ላይ ማረፍ እንድንችል እግዚአብሔር ጸጋውን ያብዛልን። አንድ የመጨረሻ ታሪክ ተናግሬ ጨርሳለሁ። አንድ አባት ነበረና በጣም በሚሰራበት ቦታ በጣም ያስጨንቁት ነበር። በስራው ትልቅ ከባድ ጭንቀት ነበረበት። ለሊት ይሰራል፣ ቀን ይሰራል። እንደገና የሚተኛበት ሰዓት በጣም ጥቂት ነው። ከሚሰራበት መስሪያ ቤት ጋር ደግሞ ብዙ ግጭትና በብዙ አይነት ሁኔታ ውስጥ ያለፍ ነበር። እናም ወደ ቤቱ ሲገባ በሚኖሩበት በር ላይ አንድ ዛፍ ነበር እና ዛፉ ጋር ይቆማል አንዳች ነገር ይሰቅላል እና ዛፉ ጋር ቆሞ አንዳንድ ነገሮች ዝም ብሎ እንዲያለ እየተናገረ ይቆምና ተመልሶ ይገባል። እና
ባለቤቱ አንዳንድ ከመስሪያ ቤት ጓደኞቹ ጋር ሰማለች፣ መስሪያ ቤት በጣም እንደሚጨነቅ። ቤት ግን ሲገባ በጣም ደስተኛ ሆኖ እየሳቀ እየተጫወተ ከቤተሰቦቹ ጋር ያሳልፋል። እና ይቺ ባለቤቱ በጣም ይገርማትና ይኸውልህ ውድ ባለቤቴ፣ እኔ እናንተ መካከል ልንደባበቅ አይገባም። መስሪያ ቤት ተጨንቀ እንደምትመጣ አውቃለሁ። አሁን ግን የሚጨንቅህ ነገር ልታካፍለኝና ልታገረ ይገባል። ለምንድን ነው እኛ ጋር የምታስመስለው? ብላ ባለቤቱን ጠይቋለች። ይህም ሰው መልሶ ይኸውልሽ ውድ ባለቤቴ፣ እኔ እያስመሰልኩ አይደለም። ልክ ስገባ እዛ ዛፍ ጋር ቆምና ይሄ ያለኝን ጭንቀትና ሀሳብ በሙሉ ቤተሰቦች ጋር ይዤ መግባት ስለሌለብኝ በር ላይ እዛው ዛፍ ላይ ሰቅዬው ነው የምገባው። ስገባ ጌታ ወይ ይህንን እዚህ ጋር አስቀምጬው እሄዳለሁ፣ እባክህን አንተ ይህንን ጉዳይ ተቆጣጠረው ብዬ እገባለሁ። ስገባ በእግዚአብሔር ታምኜ እገባለሁ እና ለዛፉ ሰጥቼው ሁሉንም ነገር እገባለሁ አለ። ከዛፍ የሚበልጥ ጌታ እኛ የለንም። ይህን ጉዳይ ብለን ላስረከብነው ነገር እግዚአብሔር ታማኝ ሆኖ የሚጠብቅ በሚከብደን በሚያስጨንቀን በሚያሰጋን ጉዳይ እግዚአብሔር ታማኝ ነው። እግዚአብሔር ከሚገርማችሁ እንኳንስ የራሱ የእኛንም ጭምር ነው የሚታመነው። እኛ በፍጹም ታማኝ ሆነን አናውቅም። ቅድም ስጀምር ታማኝ አድርጎ ቆጥሮ ለአገልግሎት የሾመኝ አለ ጳውሎስ። እኛን ራሱ የእኛንም ጭምር ታምኖ ታማኝ አድርጎ ቆጥሮ ነው የሚያኖረን እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ እንዲህ ባለ አምላክ ላይ በመታመን በታላቅነቱ ላይ በመጓደድ ምንም የሚሳነውና የሚያቀተው ነገር እንደሌለ በማመን የሚከብደንን ነገር ሁሉ ዛሬ እግዚአብሔር በፊቱ ልክ እኔ በልጅነቴ እንደማደርገው አይደል፣ ጌታ ሆይ ዛሬ ይህን ቃል ሰምቻለሁ እጥላለሁ ብለን ዞር ብለን የምናነሳው ሳይሆን በፍጹም ልባችን ዛሬ የተቀመጥንበትን ወንበር አምነነው ተቀምጠናል፣ ይጥለናል ብለን አላሰብንም። ስንዋይ ውሃው ላይ በፍጹም ነፍሳችን እንዘረጋለን። ያሰምጠናል ብለን ብናስብ ቀድመን አንገባበትም ነበር። ያችን ያክል እንኳን እግዚአብሔር እንድንታመነው ከዚያም አብልጠን ከሰናፍጭ ቅንጣት በላይ እግዚአብሔርን እንድንታመነው እግዚአብሔር ይፈልጋል። ስለዚህ እንዲህ ባለ ሕይወት እንድንኖር እግዚአብሔር ጸጋውን ያብዛል። የመጨረሻውን ጸሎት ጸልየን እንጨርሳለን። እንጸልይ። ብቻህን አምላክ የሆንክ ብቻህን ጌታ የሆንክ እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግናለን። ዛሬም ጌታ እግዚአብሔር ሆይ በአንተ እንድንታመን በአንተ እንድንደገፍ ባሪያ ዳዊት እንዳለ ደግሞ በአንተ ታምናለችና በአንተ የምትታመን ነፍስን ፈጽመ በሰላም ትጠብቃታለህ እንዳልክ ጌታ እግዚአብሔር ሆይ ፈጽመን በአንተ እንድንታመን አንተ ላይ ነገሮቻችን እንድንጥል እግዚአብሔር ሆይ ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ እግዚአብሔር ሆይ በእምነት መኖር እንድንችል በአንተ በመታመን በፊት መመላለስ እንድንችል በተናገርከን ቃል ደግሞ ቃልህ 10ም 30ም 60ም 100ም እንዲያፈራልን በሕይወትም እንድንኖርበት በአንተ በመታመን እግዚአብሔር ሆይ ጌታ እንዳለው አምላክ እንዳለው የሚመራው የሚያስወጣው የሚያስገባው እንዳለው ጌታ እግዚአብሔር ሆይ በአንተ እንድንታመን አሕዛብ ሲጨነቁ ከነሱ ጋር እንዳንጨነቅ ጌታ እግዚአብሔር ሆይ እንዳለውና አምላክና አባት እንዳለ ሰው መኖር እንድንችል ጸጋህ እንድታበዛለን ቃልህ በልባችን እንዲያፈራ እንድንኖርበት እንድትረዳን እናምን እንጸልያለን። ሁሉን ደግሞ ለታመኑ ክንዶችህ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም አሜን።